የመጨረሻዋ ቅጠል። ከረጅም ረጅም ዘመን በፊት የፍሎረንስ ከተማ ችግር ላይ ወድቃለች። የአርት ሲቪል መንገድ እምነቷን ያጣች ነው። በአንድ ወቅት የዚህ መንገድ መንፈስ ከፍ ያደረጉ ሰዓሊዎችና አርቲስቶች አሁን ጭንቅላታቸው ከቀለምና ከጥበብ መልሰዋል። ምክንያቱም ድህነት ነበር። ጥበብ በሁሉ ትወደዳለች። ነገር ግን አርቲስቶች የሚከፈላቸው ጥቂት ነው። ወላጆችም ቀለማትን ከልጆቻቸው አርቀዋል። ሰዓሊዎች በየመንደሮቻቸው እየዘሩ የተለያየ እንግዳ ስራዎችን በመስራት ገንዘብ ማግኘት ጀምረዋል። በእንደዚህ አይነት አስቸጋሪ ወቅት ጥቂት አርቲስቶች ብቻ ጥበብን ወደው ይሰሯት ነበረ። ከነዚህ አርቲስቶች ውስጥ ሁለቱ ሲዩ እና ጆንሲ ይባላሉ። ሲዩ እና ጆንሲ ትልልቅ ሰዓሊዎች ብቻ ሳይሆኑ በጣም ጓደኛሞች ነበሩ። በየጊዜው ስዕል እየሳሉ ለመጽሔት አቅራቢዎች ይሰጡ ነበር። ብዙ ገንዘብ ባያገኙም ሙያቸውን በመከተላቸው ደስተኛ ነበሩ። ሲዩ እና ጆንሲ ብርሃማን የሚባል ጎረቤት ነበራቸው። አሁን አቶ ብርሃማን ቢሸመግልም ሙሉ ሕይወት ያለው ሰው ነው። ያየውን ነገር ወዲያው መሳል ይችል ነበር። በመንገድ ላይ ያሉ መቀመጫዎች፣ ሕንፃዎች፣ ዛፎች፣ ወዘተ የአርትስቪልን ጥበብ ሊጠብቁ ከወሰኑ ሰዎች ከብዙዎቹ አንዱ ነው። እሱ ራሱ ሰዓሊ ስለሆነ ሲዩን በብዙ ይረዳት ነበር። የአቶ ብርሃማን የጥበብ ችሎታ ከራሱም አልፎ ሲዩ እና ጆንሲንን እየረዳቸው ነው። አቶ ብርሃማን ጥሩ ሰዓሊ፣ መካሪና አስተማሪ ነው። እና እዚህ ከዚህ ነገር በስተጀርባ ላይ ትንሽ ጥላ ብታደርጊ እውነተኛ መስሎ ልታይ ይችላል። አይመስልሽም? ኦ አቶ ብርሃማን፣ አንተ በጣም የተካንክ ሰዓሊ ነህ። ስዕሎችን ለሽያጭ ማቅረብ መቻል አለብህ። እኔ አላውቅም። በገንዘቡ ምን አደርግበታለሁ? እኔ እኮ የምኖረው ብቻዬን፣ የማወጣውም ወጪ ጥቂት ነው። በዚህ ሰፈር ያሉ ሰዎች ሁሉ ነገር ስለ ገንዘብ ተብሎ እንደማይሰራ ማወቅ አለባቸው። የምትወጂውን ነገር መስራት ማቆም የለብሽም። ሁሉ መልካም ነበር አንድ ቀን እስኪመጣ ድረስ። ጆንሲ በጣም ታመመች። ዶክተሩ ምንም ነገር ቢያደርግ መዳን አልቻለችም። ደህና አይደለችም። ጥቂት የምትወስደው መድኃኒት ጽፌላታለሁ። ግን ሲዩ ጤናማ ነገር እንድታስብ ልታበረታቷት ያስፈልጋል። አብዛኞቹ ችግሮቻችንና በሽታዎቻችን ከእኛ ጋር የሚቆዩት አስተሳሰባችን አሉታዊ ስለሆነ ነው። ልትድን የምትችለው የመዳን ፈቃደኝነት ካላት ብቻ ነው። ሲዩ ጆንሲንን ለማስደሰት በጣም ብዙ ነገር አደረገች። የምትወደውንም ምግብ ለማብሰል እየሞከረች ነው። ቀልድ ታወራላታለች፣ አበባ ታመጣለች፣ ታጫውታታለች። ግን ምንም አልሰራም። እኔ መቼም ቢሆን መዳን የምችል አይመስለኝም። ሲዩ አንቺ ቀኑን ሙሉ ስትሰሪ፣ እኔ ግን ዝም ብዬ በመተኛት ጊዜ ማጥፋቴ ጥሩ ነገር እንዲሰማኝ አያደርገኝም። ጆንሲ አንቺ ጓደኛዬ ነሽ። አንቺን ለመንከባከብ ሁሉን ነገር አደርጋለሁ። ሰላም እህቶቼ፣ እየረበሽኳችሁ ነው? ሰላም አቶ በርባን። የእኛ ትንሿ ጆንሲ እንዴት ነች? እየሞከርኩ ነው። ሆይ ጆሲ፣ ይሻልሻል። አይዞሽ፣ እምነት ይኑርሽ። ጥሩ ነገር አይሰማኝም አቶ በርማን፣ የሰውነቴ መድካም በጣም እየሰለቸኝ ነው። ኦ ልጄ ሆይ፣ ድካምሽ ያለው ጭንቅላትሽ ውስጥ ነው። አዎ፣ ሲዩ የነገርካትን ሁሉ ነግራኛለች። ፈቃደኝነቱ ካለ ሁል ጊዜ መንገድ አለ ምናምን። ፈቃደኝነት ባለበት መውጫ አለ። እስማማለሁ። ንገረኝ አቶ በርባን፣ የመጨረሻ ስዕል ስለምንድን ነው? ከረጅም ጊዜ በፊት ስለ ጠፋ ህልሜ ነዋ። ሰዓሊዎችና ሌሎች የጥበብ ሰዎች ሁሉ በየመንገዱ እንደሆኑ ለማሳየት ነው የሞከርኩት። ይኸውም አንድ የሚወዱትን ነገር መስራት ነው። መሳል እንዲህ አይነትን በፍጹም ሊሆን አይችልም። በፍጹም አይሆንም። አዎ
ያ ነው ውበት ማለት። ስለፈለግሽው ነገር ማለት ትችያለሽ። ካላለምሽው በስተቀር ፈጽሞ እውን ልታደርጊው አትችይም። እርግጠኛ ነኝ የኔ የስዕር ሥራ አንድ ቀን ሕይወት እንደሚያድን አምናለሁ። መንገዱን ለማግኘት እኔም እጥራለሁ። ስነ ጥበብ ኃይለኛ ነች ልጄ። አንድ ትንሽ ኃይለኛ የስነ ጥበብ ውጤት ዶክተሮች የሚሰሩትን ይሠራል። ጠቢብ የሆነ ሰው ማድረግ ያለበት ነገር አወንታዊውን እያሰበ በእምነት መኖር ብቻ ነው። ተው ጆንሲ፣ እንዲህ እንዲከፋህ አትሁን። ምን እያየሽ ነው ጆንሲ? እዚያ ግድግዳ ላይ እጽዋት ይበቅላል። እኔን ሊያስደስተኝ የሚችል ነገር እርሱ ብቻ ነው። ይህ መልካም ነገር አይደለም። መልካም ነው፣ ነገር ግን እጽዋቱ ትቶኝ የሄደ ነው። እኔ መጀመሪያ ስመለከተው 10 ቅጠሎች ነበሩት። አሁን ያለው 7 ብቻ ነው። የመጨረሻው ቅጠል ስትወድቅ እኔም ተስፋ ያልቃል። ይሄ የምትለው ነገር መልካም አይደለም ጆንሲ። በእርሷ ላይ አትጩባትሱ። አንድ ሰው በጣም ክፉ ሲሆን ጩኸት የበለጠ ያናደዋል። ጆንሲ ደግሞ በሽተኛ ነች። በዚህ ሰዓት ምን እየተሰማት እንደሆነ ማወቅ አንችልም። ትክክል ነህ አቶ በርህማን፣ በጣም አዝናለሁ ጆንሲ። ጆንሲን ግድ አልሰጣትም። ስለ ጓደኛዋ በደለኝነት ተሰማት። ብዙ ቀን አለፈ። የጆንሲን ህመም እየባሰባት ነበር። ጆንሲን መድኃኒቱን መውሰድ ስላቆመች ዶክተር ምንም ሊያደርግላት አልቻለም። እሱ ደግሞ በየቀኑ የምትጠይቀው ነገር ሌላ አማራጭ ህክምና ካለ እያለች ነው። ሐኪሙ የሚላት ነገር ደግሞ ቢኖር አእምሮዋን ብርቱ ማድረግ እንዳለባት ብቻ ነው። አንድ ጊዜ ሱ ወደ ህንፃው ስትገባ አቶ ብርሃማንን ከወንበር ላይ ወድቆ አገኘቻቸው። አቶ በርህማን፣ አንተ ሰላም ነህ? ምን ተፈጠረ? ምንም አልተፈጠረም ልጄ፣ እኔ ያረጀው ነው። ያ ነው ችግሩ። ዛሬ በመናፈሻ ውስጥ ያሉትን ወንበሮች ስዕል ሳልኩባቸው። ከጣሪያ ስር ያሉትን ታውቂያቸዋለሽን? ቆይ፣ ከመናፈሻው ጣሪያ ስር ስላሉት ወንበሮች ነው የምትናገር? ቢያንስ ከ20 በላይ በዚያ ያሉ፣ እነዚያን ሁሉ በአንድ ቀን ነው ቀብተ የጨረስካቸው? ያ ብዙ ስራ ነው። ታዲያ እንዴት ነው የበሰበስከው? ሁሉም ከጣሪያው ስር ነው ያሉት። አይ ዣንጥላዬን መሸከም ረሳሁ እኮ። ታያለሽ፣ እንደ ነገርኩሽ እኔ አርጅቻለሁ። ይገባሻል? አቶ በርህማን፣ በዚህ ጊዜ ሁሉ ሰው እየታመመ እንደሆነ ታውቃለህ። ለራስ መጠንቀቅ አለብህ። ትኩሳት አለ? ጤነኛ አትመስልም። ሐኪሙን ልጥራለህ እንዴ? በጣም ጥያቄ ታበዣለሽ ልጄ። እኔ ስዕል በሳልኩ ጊዜ በዚህ ዓለም ላይ ካሉ ሰዎች ሁሉ በጣም ደስተኛ ነኝ። ምንም አይነት ነገር ሊጎዳኝም ሆነ ሊያሳስበኝ አይችልም። ጥበብ ሕይወቴ ነች። ንገሪኝ እስቲ ጆንሲ ምን እያደረገች ነው? ደህና አይደለችም። ትነግረን ስለነበረው የአይቪ ተክል ታስታውሳለህ? 4 ቅጠሎች ብቻ ናቸው የቀሩት። የመጨረሻው ቅጠል እንደማትወድቅ ተስፋ አደርጋለሁ። አቶ በርህማን፣ በጣም እፈልጋለሁ። ጆንሲ ተስፋዋ በሙሉ ነው የሚጠፋው። አይ እንደሱ እንዲሆን አንፈቅድም። ዛሬ የሚዘንብበት ቀን ነው። እርግጠኛ ነኝ ንፋሱ ቅጠሉን ሁሉ ያራግፈዋል። ተክሉ የመጨረሻ ቅጠሉ እንዳይረግፍበት እንዴት ማድረግ ይቻላል? መልካም ሱ፣ ፈቃደኝነት ባለበት መውጫ አለ። አሁን እኔ ምንም መውጫ ስለማላይ ፈቃደኝነቴ ሊጠፋ ነው። ወደ ጆንሲ ይሄዳለሁ። አቶ በርህማን እባክዎ ወደ ዶክተር ይሂዱ። ገባዎት? እሄዳለሁ የኔ ልጅ። መልካሙን ሁሉ ለጆንሲ። በዚያ ምሽት በረዶ ከተማዋን መቷት ነበር። ባርስቪል የሚኖር ሁሉ መስኮቱን ዘግቶ በቤቱ ተቀምጦ ነበር። ነገር ግን ጆንሲ መስኮቷን እንድትከፍት ሱ ጠየቀቻት። ያቺ የመጨረሻዋ ቅጠል መውደቅ አለመውደቋን እንድታይ ፈለገች። ሱ ግን አልፈለገችም። መስኮቱ ከተከፈተ የጆንሲን ጤንነት የበለጠ ይቃወሳል። ስለዚህም ጆንሲ ተስማምታለች። ሱ ስለ እሷ የመጨረሻ ቅጠል
ከአሁኑ መጨነቅ እንደጀመረች አልገባትም ነበር። በሚቀጥለው ቀን ፀሐይ ደምቃ ወጣለች። የበረዶ ዝናብ አልፏል። ሱ አሁንም መስኮቱን እንደገና መክፈት እንዳለባት ገብቷታል። ለስንት ጊዜ ዘግታ ተቀመጣለች? አይኗን ዘግታ መጋረጃውን ከፍታለች። በጣም ተገርማ ነበር። ቀጠላ ሆንም ዘአለ ምን ሊሆን አይችልም። እንዴት ነው ዝቃ ሆን እንደተጣበቀ ያለው? ቀጠሉ ፈቃደኝነት ነው ጃንሲ፣ ለካቶ በርማን እንዳለው ትክክል ነሽ። እሱ እስኪ መድኃኒቴን ፈልግልኝ። እንዴት ትንሽ ቀጠል ነፋሱን ካሸነፈችው እኔ እንዴት አላሸንፍም? ለመጠገን መንገድ ፈልጋለሁ። አዎ ጃንሲ የፈለግሽውን ሁሉ ንገሪኝ። ምን ትፈልጊያለሽ? ጥበብ በጣም መልካም ነች ልጄ ሆይ። ትንሽ ጥበብ ዶክተሮች የማይችሉትን ነገር ልትሰራ ትችላለች። እኔ የምፈልገውን አውቃለሁ። እስኪ የስዕል ሸራይና ጥቂት ቀለም ስጭኝ። የእሱ ደስታ ምንም ገደብ አልነበረውም። እየፈጠነች ሄዳ እርሷ ጋር የነበሩትን ቀለሞች በሙሉ አመጣቻቸው። መሳያ ሸራዎቿን በሙሉ ከጆንሲ አልጋ ላይ ዘረጋቻቸው። ሱ ጓደኛዋ መልሳ ስላገኘቻት ተደስታለች። ጊዜው እያለፈ ሲሄድ ጆንሲ ሙሉ በሙሉ ጤነኛ ሆነች። ዶክተርና ሱ ሁለቱም በጣም ተገርመዋል። መስራት ስለማትችላቸው ነገሮች፣ ስለ ደካማ ጎኗ በፍጹም ማውራት አትፈልግም። እንደውም አሁን ከነሱ ጋር እየተነጋገረች ያለችው ስለ ወደፊቱ ዓላማ ነው። እንግሊዝን ድልድይ መሳፍ እፈልጋለሁ። እርግጠኛ ነኝ አንድ ቀን ትስለዋለህ። አቶ በርማን የት ነው እሱ? ረጅም ጊዜ አላየሁትም። ይህንን ስለጠየቅሽኝ ደስ ብሎኛል። እሱ ልክ እንደ ዳንሽ ጠብቄ ልነግርሽ ፈልጌ ነበር። አቶ በርሃማን ጤነኛ አልነበረም። እድሜ እየተጫጫነው ነበር። ያንን በረዶ ወረደበትን ቀን ታስታውሻለሽ? የዚያን ዕለት ማታ ነበር በጣም የታመመው። ምን? ወደ ሐኪሙ ሄዷል አይደል? ይሄ ከአቶ በርማን ጋር የነበረ ነገር ነው። እርሱ ሲቀባ ምንም አይነት ነገር እንደማይጎዳው እየነገረኝ እንደነበር አስታውሳለሁ። ምን ማለት ነው? ያቺን የመጨረሻውን ቅጠል ተመልከት። አሁንም እዚያው ነው ያለችው። ትንሽ እንኳ አልተንቀሳቀሰችም። በዚያ ዕለት ምሽት ነው የሳለው። በማለዳ ሲነሳ በጣም ይንቀጠቀጥ ነበር። ሰዎች ወደ ሆስፒታል ወሰዱት። ከዚያ ቀን በፊት አግኝቼዋለሁ። በጣም ደስተኛ ነበር። አንቺ ትንሽ ተሽሎሻል ብዬ ስነግረው ሰላም ነበር። የአይቮ ተክሉ ቅጠል ብርታት ሆኗታል ብዬ ነግረዋለሁ። እርሱም ሞቷል ጆንሲ። አይ ኦ አይ! ግን እኮ ጆንሲ ህልሙን እንዲያሳካ ረድተሽዋል። የእርሱ የጥበብ ስራ ህይወት እንደሚያድን አንድ ጊዜ አልተናገርም። ያንቺ የመጨረሻ ቅጠል ተመልከች። ያ የእርሱ የጥበብ ስራ ነው። በዚያ ህይወትሽን አዳነ። አይደለም እሱ፣ ያ የጥበብ ስራ ብቻ አይደለም፣ ያ የእርሱ ምርጥ ስራ ነው። እኔም የእርሱ ህልም ተግባራዊ ያደርጋለሁ። ወዲያው የመጨረሻዋ ቅጠልና የአቶ በርማን ታሪክ በከተማ ሁሉ ተሰራጨ። ሰዓሊዎች፣ ገጣሚዎች፣ ደናሾችና ድምፃውያን ሁሉ ተነቃቁ። ሁሉም ከአይቪ ተክል ስር ባርስቪል መንገድ የነበረውን የስዕል ስነ ጥበብ ለማሳደግ ቃል ተገባቡ። ይህ ነው በዚያን ጊዜ የሆነው ነገር። መንገዱ እንደገና ሕያው ሆነ። በየመንገዱ ስዕል ይሳል ነበር፣ በአንዳንድ ሰዎች ላይም። ጆንሲና ሱ ያጠራቀሙትን ገንዘብ አውጥተው በአቶ በርማን የጥበብ ስም ማሰልጠኛ ትምህርት ቤት ከፈቱ። ወላጆች ልጆቻቸውን ወስደው ትምህርት ቤት በመላክ ይህንን የጥበብ ሥራ በመማር መንፈሳቸው እንዲያነቃቁ ያደርጉ ነበር። እያንዳንዱ ሰው ስዕሉን ጀምሯል። ሌላ ሥራቸውንም መሥራት አላቆሙም። ይሁን እንጂ አሁን በሥራቸው እየተደሰቱ ስዕል መሳል ደግሞ እንደማያቆሙ ስለተረዱ የበለጠ ተደስተዋል። ጆንስና ሱ የአርትቪል መንገድ ሰዎች ቀለማት ስለተመለሱ ወደ ሕይወታቸው ስለመጡ ተደስተዋል። ሰዎች ሁሉ የሥነ ጥበብ ጥቅም በእጅጉ ስለገባቸው ካላቸው ገንዘብ ላይ
ካላቸው ገንዘብ ላይ የተወሰነውን ለበርማን የስነ ጥበብ ማዕከል እያበረከቱ ነው። ወዲያውም የበርማን የጥበብ ማዕከል አድጎ የበርማን ድርጅት ተባለ። አስደሳቹ ነገር ተማሪ ሁሉ መጀመሪያ እንደገባ ትምህርት ቤት የሚማረው ስለመጨረሻው አቀጣል ነው። ሁልጊዜ ፈቃደኝነቱ ካለ መውጫው አለ።